ዋና ዋና ዜናዎች። በኢትዮጵያ የሚታየውን የትምህርት ጥራት መቀነስ ለማሻሻል መረባረብ ትውልድ ማዳን ነው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የዜጎችን የኢኮኖሚ ፍላጎቶች ለማሳካት ሰላምና መረጋጋት ወሳኝ መሆኑን ገለጹ። የዓለም ሙቀት መጨመር በአንታርክቲካ የማይቀለበስ ጉዳት ሊያስከትል እንደሚችል የቺሌ ዩኒቨርሲቲ ተመራማሪዎች አሳሰቡ። ጤና ይስጥልኝ በያላችሁበት እንደምንውላችኋል። ከኢትዮጵያ ቴሌቪዥን የሰባት ሰዓት ዜናዎችን ይዘን ቀርበናል። አዲስ አበባ ከሚገኘው ዋናው ስቱዲዮ ዜናዎቹን እየመራው ፋሲካው ታደሰ አብሬያችሁ ቆያለሁ። ከባህር ዳር መታሰቢያ ደረጀ፣ ማህሌት ታደለ ደግሞ ከሰመራ ዝርዝር ዘገባዎቹን ወደ ኋላ ላይ የሚያደርሱ ይሆናል። አብራችሁን ቆዩ። ወደ ቀዳሚ ጉዳይ እናልፋለን። በኢትዮጵያ የሚታየውን የትምህርት ጥራት መቀነስ ለማሻሻል መረባረብ ትውልድ ማዳን ነው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩም። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የዜጎችን ፍላጎቶችን ለማሳካት ሰላምና መረጋጋት ወሳኝ መሆኑን ተናግረዋል። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ትውልድን በጋራ በትምህርት እናንጽ በሚል ርዕስ ከኢትዮጵያ ዲያስፖራ አባላት ጋር ውይይት ተደርጓል። ንጋት በቃና ዝርዝር አላት። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ትውልድን በጋራ በትምህርት እናንጽ በሚል ርዕስ ከኢትዮጵያ የዲያስፖራ አባላት ጋር ውይይት ተደርጓል። የትምህርት ችግር የህብረተሰብ ቀውስ ነው ያሉት የትምህርት ሚኒስትሩ ዲያስፖራው ከትምህርት ሚኒስቴር ጋር በመሆን በኢትዮጵያ በአሳሳቢ ሁኔታ የሚታየውን የትምህርት ችግር ለመቅረፍ የተቀናጀ የለውጥ ስራ ለመስራት ራሱን እንዲያዘጋጅ ጥሪ አቅርበዋል። እንዲህ አይነት ሰፋ ያለ ችግር የተወሰነ አካል ለብቻው የሚያደርገው ነገር አይደለም። ሰፋ ያለ አብሮ መስራት ይጠይቃል። ሰፋ ያለ እንቅስቃሴ ይጠይቃል። በዛ ምክንያት በሀገር ውስጥ ከትምህርቱ ማህበረሰብ ጋር፣ ከዩኒቨርሲቲ መምህራን ጋር፣ ከመደበኛ ትምህርት መምህራን ጋር፣ ከወላጆች ጋር ብዙ ውይይቶች እያደረግን ማህበረሰቡ በፈረሱትን ትምህርት ቤቶች እንደገና በቶሎ መስራት ያስፈልጋል በሚል በተቻለው መጠን አገር ውስጥም እያዋጣ ነው እና ይሄንን እንቅስቃሴ በውጭ የሚገኘው ኢትዮጵያዊ ማህበረሰብ በምን በልኩ መሳተፍ ይችላል በሚል ብዙ ስራዎች ስንሰራ ነበር የቆየ ነው። አሁን ባለፈው ሳምንት በለንደን፣ ዛሬ አሜሪካን ሀገርም ያደረግ ነው ይሄንን እንቅስቃሴ በውጭ የሚገኘው ኢትዮጵያዊ ማህበረሰብ እንዲቀላቀል ነው። የልጆቻችን ጉዳይ ነው። የነገውን ትውልድ የምንቀርጽበት ጉዳይ ነው። እሱን በጋራ ይሄን ሙቭመንት እንፍጠርና ላለፈው 30 40 ዓመት የተፈጠረውን የትምህርት ማሽቆልቆል እንደገና እንጠግነው ብለን ነው እየሰራን ያለነው። ተሳታፊዎችን በሰጡት አስተያየት አብሮ ለመስራት ዝግጁነታቸውን ገልጸዋል። በኮሚትመንት እኔም ለማገዝ አገሬ የተሻለ አዲሱ ጄኔሬሽን እኛ ካለፍንበት ጄኔሬሽን የተሻለ እንዲሆን የቻልኩት እንሰራለሁ ብዬ አምናለሁ። ዝግጁ ነኝ። እንደዚህ የሁለት ዓመት ፕሮግራም ወይም የአንድ ዓመት ፕሮግራም የሆነ ሰርቪስ ፕሮጀክት ነገር ያሰብኩ ነው። ያው ቲች ፎር አሜሪካ ጋር አለምናይ ቦርድ ስላለው የኔ ኔትወርክ አንድ ላይ አድርጌ የሆነ ሰርቪስ ፕሮጀክት በአንድ ላይ ብናደርግ ደስ ይለኛል። አሁን 32% ላይሰንስ ቲቸር ሲባል በጣም ልብ የሚሰብር ስታቲስቲክ ነው እና አንድ ላይ ስንሆን ኔትወርካችን አንድ ላይ ሲሄድ ስናደርገው በጣም ጥሩ ለውጥ ምናመጣ ነገር አለ። በተለያየ አቅጣጫ እኛ ምን ማድረግ እንደምንችል ሀይላይት አድርጎልናል። አሁን ደግሞ የቀረው ያው እኛ ተነስን መስራት ነው እና በተለያየ ኮሚቴ የሚሰራ ስራዎች አሉ። በዛ ለመሳተፍ ያው እኔም አለሁበት፣ ብዙዎች እዚህ ፈቃደኛ ስለሆኑ ኢትዮጵያን በትምህርት ለመርዳት እኔም ተዘጋጅቻለሁ። አምባሳደር ዶክተር ስለሺ በቀለም በበኩላቸው ሰፊ ስራ በሚጠይቀውና ለነገ በማይባለው የኢትዮጵያ የትምህርት ሁኔታ ውስጥ ዲያስፖራው እንደ ከዚህ ቀደሙ ሁሉ ተሳትፎውን አጠናክሮ እንዲቀጥል ጠይቀዋል። ለዚህ ስራ መቃናት ኤምባሲው የበኩሉን ድርሻ ለመወጣት ዝግጁነቱንም አረጋግጠዋል። ንጋት በቃና፣ ዋሽንግተን ዲሲ። በሂሳብ ትምህርት የመማር ማስተማር ሂደት ላይ በሚታዩ ማነቆች ምክንያት የሚፈለገውን ውጤት ማምጣት አለመቻሉ ተገለጸ። የሂሳብ ትምህርት እድገት ወቅታዊ ሁኔታና የወደፊት ተስፋዎችን የሚዳስስ ሀገር አቀፍ ኮንፈረንስ በሀረማያ ዩኒቨርሲቲ ተካሂዷል። ቴዎድሮስ ታደሰ። በሀገሪቱ የሚገኙና በሂሳብ ትምህርት ላይ የተሰማሩ ምሁራኖች የተሳተፉበት የሂሳብ ትምህርት እድገት ወቅታዊ ሁኔታና የወደፊት ተስፋን የሚዳስስ ሀገር አቀፍ ኮንፈረንስ በሀረማያ ዩኒቨርሲቲ ተካሂዷል።
በኮንፈረንሱ ላይ በሂሳብ ትምህርት አሰጣጥ እንዲሁም ጥናትና ምርምር ላይ የተስተዋሉ ማነቆች ተዳሰዋል። የሰው ልጅ አብዛኛው የዕለት ተዕለት እንቅስቃሴው በሂሳብ ዕውቀትና ጽንሰ ሐሳብ ላይ መሰረት ያደረገ መሆኑን የገለጹት በአርሜ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ኡርጌ የሰው ልጆች ያኗኗር ሁኔታ እየዘመነ በመጣ ቁጥር የሂሳብ ጥቅም በዛው ልክ እያደገ መምጣቱን ጠቁመዋል። ታይም ማኔጅመንት ዱዊንግ ፋይናንሻል አካውንት ፕሮፐር ዩዝ ኦፍ መኒ ዲዛይኒንግ ኢንፍራስትራክቸር የፋይናንሻል ሂሳብ አያያዝ ገንዘብን በአግባቡ ለመጠቀም ለመሰረተ ልማት ለኮምፒውተር ፕሮግራሚንግ ሁሉም በሂሳብ ጽንሰ ሐሳብና ዕውቀት ላይ የተመሰረቱ ናቸው። በዕለት ተዕለት ህይወት ውስጥ ሂሳብ ከኑሮና ቴክኖሎጂ እድገት ጋር ተያይዞም አስፈላጊ እየሆነ መጥቷል። በዓለም ላይ ከኢኮኖሚ ቀውስ፣ ከቴክኖሎጂ፣ ከተፈጥሮ አደጋዎችና ከህብረተሰቡ የአኗኗር ዘይቤ አንጻር ሁሌም እርግጠኛ ለመሆን ችግር አለም። እነዚህን ችግሮች ለማስወገድ በጣም ጥሩ የሂሳብ ስርዓት ልንዘረጋ ይገባል። በመምህራን ዝግጅት ማነስና በሂሳብ ትምህርት ካሪኩለም ላይ ከሚታዩ ችግሮች በተጨማሪ ተማሪዎች የሂሳብ ትምህርትን የሚረዱበት መንገድ የተሳሳተ መሆኑን የጠቆሙት በጅማ ዩኒቨርሲቲ የሂሳብ መምህርና ተመራማሪ ፕሮፌሰር ገመቺስ ፊሌ በአገሪቱ ለሂሳብ ትምህርት ምቹ የሆነ ግብዓት አለመኖሩ አገሪቷ በዘርፉ ተጠቃሚ እንዳትሆን አድርጓል ይላሉ። አሁን ለምሳሌ ባደጉት ሀገራት ወይም በሌሎች ሀገራት ሂሳብ የሶሳይቲውን ፕሮብለም ኢንዱስትሪ ውስጥ ያለውን ፕሮብለም ሊንክ አድርጎ ነው አብረው የሚሰሩት። እኛ ገና በሎወር ሌቨል ማለት ኢንፋንት ስቴጅ ላይ ነኝ ማለት እንችላለን። እና እሱ ብዙ ኢፈርት የሚጠይቀን አሁንም ገና ብዙ መስራት የሚጠይቀን ነው ብዬ ወስዳለሁ። በሀገር አቀፍ ደረጃ የሚስተዋለው ወጥ ያልሆነ የሂሳብ ትምህርት አሰጣጥ ሂደትን ማስተካከል ተገቢ መሆኑን የጠቆሙት ደግሞ በአዲስ አበባ ዩኒቨርሲቲ የሂሳብ ትምህርት መምህርና በኢትዮጵያ የሂሳብ ባለሙያዎች ማህበር አባል ዶክተር አዲስ አለም አባቱን ማህበሩ በዘርፉ የሚስተዋሉ ችግሮችን ለመቅረፍ እየተንቀሳቀሰ እንደሚገኝም ገልጿል። በሀገር ደረጃ ይሄ የሚዘበራረቀው ወይም አንድ ቦታ የተለየ ሌላ ቦታ የትምህርት አሰጣጡ ማቴማቲክስ በተለይ ማለት ነው። ምክንያቱም ማቴማቲክስ ሌሎችም ትምህርቶች ዋና ኮር ስለሆነ የተማሪዎችንም ጭንቅላት ለማስፋት የተለያዩ ነገሮች እንትን ለማለት የአስተሳሰብ አድማሳቸው እንዲሰፋ ለማድረግ የህፃናት ላይ ጀምሮ መሰራት አለበት ብሎ ያምናል አሶሴሽኑ። ለዚህ ደግሞ በቂ የሆነ የሰው ኃይል አለን። ስለዚህ ይሄ አሶሴሽን ትልቁ ስራው በውስጡ ያሉትን የሰው ኃይል ወደ አገራዊ ትርጉም ወደሚሰጥ ስራ መተርጎም ነው እና ይህንን ነው እንሰራለን ብለን እየተንቀሳቀስን ያለ ነው። እስካሁን ድረስ ግን ጅማሮዎች አሉ። ለምክር እየሰጠን ያለ ነው። ሚኒስትሪ ኦፍ ኤጁኬሽን ላይ ማቴማቲክስ ትምህርት ሲዘጋጅ፣ የተለያዩ መጽሐፎች ሲዘጋጁ ኤዲተርም ሆነን በተለያየ ቦታ እየገባን ስራዎችን እየሰራን ያለ ነው። በሀገሪቱ የሂሳብ ትምህርትን በድህረ ምረቃ ፕሮግራም የሚሰጡ የከፍተኛ ትምህርት ተቋማት ቁጥር እየጨመረ መምጣቱ ከቅርብ ጊዜያት ወዲህ በሰው ኃይልና በጥናትና ምርምሩ ላይ የሚታየውን እጥረት እየቀረፈ እንደሚገኝም በኮንፈረንሱ ላይ ተገልጿል። በአዲስ አበባ ከተማ በፍርድ ቤት እግድ ምክንያት የሚጓተቱ የመሰረተ ልማትና የተለያዩ ልማቶች መበራከታቸው አሳሳቢ እየሆነ መምጣቱ ተገልጿል። ይህም ብዙሃኑ ተጠቃሚ የሚያደርግ የከተማ ማህበራዊና ኢኮኖሚያዊ እድገት ላይ አሉታዊ ተጽዕኖ እያሳረፈ ነው ተብሏል። ከተማ አስተዳደሩ በሚከራከርባቸው መሬትና መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች ላይ በተደረገ ጥናት ውይይት እየተካሄደ ነው። በውይይቱ የህዝብ ተወካዮች ምክር ቤት አባላት፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የፍትህ አካላት፣ የፌዴራልና የከተማ የስራ ኃላፊዎችና የሚመለከታቸው ባለድርሻ አካላት እየተሳተፉ ይገኛሉ። በጥናቱ በ2013 የከንቲባ ጽህፈት ቤት 22 የተለያዩ የልማት ፕሮጀክቶች ውስጥ 46 ሄክታር መሬት የሚሸፍን ፕሮጀክት እግድ እንደወጣባቸው ተመላክቷል። ዘገባው የሪፖርተራችን ሙሉ ግርማይ ነው። ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላቸው የሚገኘው የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ወደ ሰመራ ጊዜያዊ ስቱዲዮ ነው የምናመራው። ባልደረባችን መሀሌት ታደለ ከስፍራው ዜናዎቻቸውን ትመራለች። አመሰግናለሁ ፋሲካው። ተመልካቾቻችን እንደምንውላችኋል። ከኢትዮጵያ ቴሌቪዥን አፋር ሰመራ ከሚገኘው ጊዜያዊ ስቱዲዮችን ዜናዎችን ይዘን ቀርበናል። መሀሌት ታደለ ነኝ። አብራችሁን ቆዩ። በቀጣዩ የምርት ዘመን ሰብል አብቃይ በሆኑ 27 ወረዳዎች 102,000 ሄክታር መሬት ለማልማት እቅድ መያዙን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። ከተያዘው እቅድ ውስጥ 35,000 ሄክታሩ በስንዴ ልማት የሚሸፈን ነው ተብሏል። ንብረት የተሆነ በአፋር ክልል አርብቶ አደሩ የስራ ባህሉን በማሻሻል ወደ ግብርና ምርት እየገባ እንደሆነ
ከክልሉ እንስሳት እርሻና ተፈጥሮ ሀብት ቢሮ ያገኘነው መረጃ ያሳያል። ይህን ታሳቢ በማድረግም ሰብል አብቃይ በሆኑ 27 ወረዳዎች በቀጣዩ የምርት ዘመን 102 ሄክታር መሬትን በተለያዩ ሰብሎች ለማልማት እቅድ መያዙን በቢሮው የሰብል ልማት ዳይሬክተር አቶ አህመድ መሐመድ ይናገራሉ። አሁን ወደ እርሻ ስራ ሰው እየገባ ነው፣ ጥቅሙንም እያየ ነው እና በሳፊው ለመስራት ደግሞ በ2015 102146 ሄክታር አቅደና በአጠቃላይ እንደ ክልሉ ለ2015 ለማልማት ማለት በዚህ በስራ ላይ 35 ሄክታሩ ስንዴ ነው። የተያዘውን እቅድ ለማሳካት የግብርና አቅርቦቶች ሊሟሉ እንደሚገባቸው አርሶ አደሮች ይጠይቃሉ። ይህንን መዳበሪያና ኬሚካል አቅርቦት ቢደረግልንና ከዚህ በፊት በእነሱ ይገዛ ነው ተደርጎልን እንትን ይዘራ ነው ማለት ነው። አሁን ግን እያጣን ነው ያለው። ይህን አቅርቦትና ችግሮችን ቢፈቱልን የበለጠ ለማምረት ዝግጁ እንሆናለን ያስባለሁ። የክልሉ እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ የሰብል ዘርፍ ምክትል ኃላፊ አቶ አብዱ ሐሰን አርሶ አደሩ የሚያነሳውን የግብዓት አቅርቦት ለማሟላት አማራጮቹን ሁሉ እንጠቀማለን ብለዋል። 2015 ፍላጎታችን እንድናሳውቃቸው ተነጋግረን ከሚኒስቴር መስሪያ ቤት ግብዓት ዘርፍ ጋር ተነጋግረን ያሉትን ዝርዝሮች ቀድመን አሳውቀናቸዋል። ይህን ያክል ሄክታር መሬት ለማረስ አቅደናል፣ ይህን ያክል ኬሚካል ያስፈልገናል፣ ይህን ያክል ዩሪያ ያስፈልገናል፣ ይህን ያክል ኤንፒኤስ ያስፈልገናል፣ ይህን ያክል ብለን ዝርዝራችን በፍላጎታችን አሳውቀናቸዋል። ምናልባት የፈለግነው ሁሉ ላናገኝ እንችላለን። ከዛ ውጭ ደግሞ ያው ከውጭም የምናገኝበትን በግልም የምናገኝበትን ሁኔታ ደግሞ የምንፈልግ ይሆናል። የቀረውን ጋብ ለመሙላት ያው ከምርት ድርጅቶች ከግል ከኦሮሚያ ከአማራም የምንፈልግበት ሁኔታ ሊከሰት ይችላል። ምክትል ኃላፊው በአፋር ክልል 1.2 ሚሊዮን ሄክታር መሬት ለእርሻ የሚያገለግል በመሆኑ በቀጣይ ለግብርናው ዘርፍ ትኩረት በመስጠት ይሰራል ብለዋል። ያሉትን ችግሮች ቀርፈን አንደኛ ምርት ዘር ድርጅት ሁሉም ነገር ጨርሰን ለምክር ቤቱ አቅርበን አሁን በቅርብ ቀን የሚጸድቅ ይሆናል። ምርት ዘር ብቻም አይደለም፣ ግብርና በመካናይዜሽን ለማደራጀት ሁሉ የተለያየ ክልሎችንም የተለያየ ጥሩ ተሞክሮ ያላቸውን ክልሎች አምጥተን አሁን በዚህ በ2015 የምንጨርስበትና ግብርናው በፍጥነት የሚያድግበት ሁኔታ ከዚህ ከውጭ ሀገር የሚመጣውን እርዳታ ለማስቀራት እና ያሉትን ስራዎች ራሳችን እንድንችል የማድረግ ራሳችንን ብቻ እንድንችል ብቻም አይደለም፣ እንደዚህ ባሉት ፖቴንሻል ኤሪያዎችን በሙሉ ከቨር የምናደርግ ከሆነ ኢትዮጵያኑም መመገብ የሚቻል አቅም እንዳለ ነው። ውሃ አለ፣ መሬት አለ። አዋሽ አመቱን ሙሉ በዝናብ ብቻ የሚጠበቅ እርሻ ባለመሆኑ ብዙ ነገሮችን እንሄዳለን ብለን እንገምታለን። በክልሉ በተያዘው አመት ከ93,000 ሄክታር በላይ መሬት ላይ የተለያዩ ሰብሎችን ለማልማት ታቅዶ ማሳካት የተቻለው 63,000 ሄክታሩን ብቻ ነው። ተመልካቾቻችን፣ በዚሁ ጉዳይ ላይ በሌላ የዜና ጊዜ ተጨማሪ መረጃዎችን ይዘንላችሁ እንቀርባለን። ወደ ተከታዩ ጉዳይ ላሻግራችሁ። የአፋር ክልል የሎጊያ ከተማ ነዋሪዎች በከተማው ያለ የውሃ እጥረት ችግር እንዳማረራቸው ተናገሩ። የሰመራ ሎጊያ የውሃና ፍሳሽ አገልግሎት የከተማውን የውሃ ችግር ለመፍታት በቅርቡ የሚጀመር ፕሮጀክት መኖሩን ተናግሯል። ሙሉ ግርማይ። በአፋር ክልል የሎጊያ ከተማ ነዋሪዎች በውሃ እጥረት ምክንያት መቸገራቸውን ይናገራሉ። የውሃ መስመር ጭምር ያለባቸው ሰፈሮች ውሃ ካገኙ ረዘም ያለ ጊዜ አስቆጥሯል ይላሉ። መስመሩ አለ፣ ግን ውሃ ጭራሽ ተለቆ አያውቅም። ጠየቅን ይለቀቃል ብቻ ነው የሚሉን፣ እስካሁን ለቀው አያውቁም። ከዛሬ 3 ዓመት በኋላ በፊት ቢያንስ እንኳን በ3 ቀን በ4 ቀን በ5 ቀን ይመጣች ነበር። አሁንም ቅርብ ጊዜም ደግሞ እንደዚሁ በሳምንት አንዴ የመጣች ነበር፣ ጭራሽ አሁን የለችም። በአፋር ክልል በሎጊያ ከተማ ባለው የውሃ ችግር ምክንያት ነዋሪው ውሃን የሚያገኘው በእንደዚህ አይነት መልኩ በጋሪዎች ከቦኖ ውሃ በመቅዳት ነው። ለአንድ ጀሪካንም 15 ብር ገደማ ይጠየቃል። በዚህ በሎጊያ ከተማ ባለው የሙቀት መጠንም የውሃ ችግር መኖሩ ችግሩን ይበልጥ ያባብሰዋል። ጋሪ ነው እያስገለበጥን ያለነው። በቀን 300 ብር እናወጣለን። በየሶስት ቀኑ ነው የምንገለብጠው። እዚህ 3 ዓመታችን እንግዲህ እየገለበጥን ነው። የውሃ ችግር በጣም አለ። መታጠብ አለ። እኔ እንኳን በ7 ሰዓት ጠራራ
አራስ ነኝ ገና 45 ቀን አልመላኝ። በሰባ ሰዓት ተራራ ውሃ ፍለጋ ይሄር ነው። በከተማው የሚከሰተው የውሃ እጥረትና መጥፋት በተለያዩ ምክንያቶች የመጣ መሆኑን የሰመራ ሎጊያ ከተማ ውሃና ፍሳሽ አገልግሎት ይገልጻል። በከተማው የተቆፈሩ የውሃ ጉድጓዶች ለየአካባቢዎቹ ብቻ አገልግሎት የሚሰጡ መሆናቸው የፓምፖች መበላሸትና የኤሌክትሪክ ኃይል መቆራረጥ እንደ ምክንያት ይነሳል። ከዚህ ባለፈም የከተማዋ መስፋፋትና የነዋሪ ቁጥር መጨመር በከተማዋ ያለው የውሃ አቅርቦትና ፍላጎት አለመመጣጠን መፍጠሩን የውሃና ፍሳሽ አገልግሎት ስራ አስኪያጅ አቶ አሊ አደም ይናገራል። ያለውን ውሃ በነበረው ህዝብ ብዛት ነው የተሰራው። ያለውን ጉድጓዶች በነበረው ሰፈሮች ለምን ሲቆፈር እዛው ለዛው ሰፈር እንዲያጠጣ ነው ጉድጓዶች ያለው በብዛት እና ሪዘርቫየር የሚገባው ውሃ ደግሞ ያን ያክል አይደለም። ሪዘርቫየር ትንሽ ስለሆነ ከተማይቱ በጣም ስለሰፋ አዳዲስ ሰፈሮች ናቸው በብዛት አሁን እንደዚህ አይነት እንትን ያላቸው። የነበረውን ውሃና ያለውን ህዝብ አልተመጣጠነም። በሎጊያ ከተማ ያለውን የውሃ እጥረት ችግር በዘላቂነት ለመፍታት በቅርቡ የሚጀመር ፕሮጀክት መኖሩን ስራ አስኪያጁ አቶ አሊ አደም ገልጸዋል። በቅርብ ጊዜ የሚጀመር ፕሮጀክት አለ። ትልቅ 150 ሚሊዮን ብር የተያዘ የውሃ ቢሮና የፌዴራል ዓለም ባንክ ተግዞ ትልቅ ሪዘርቫየር እዚህ ከሎጊያ ማውጫ እንትኑ ላይ የሚሰራ አሁን ቅርብ ጊዜ ይጀመራል። ሰመራ ሎጊያ ውሃና ፍሳሽ አገልግሎት በፓምፕ ምክንያት ውሃ በፈረቀ ማግኘት ያልቻሉ ነዋሪዎች ችግርን ለመቅረፍ የፓምፕ ተከላ እየተሰራ መሆኑም ተገልጿል። የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አፋር ሰመራ ከሚገኘው ስቱዲዮ ለዛሬ የያዝናቸው ዜናዎች በዚህ አብቅተዋል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ቀን። ማሌት አመሰግናለሁ። አሁን ደግሞ ወደ ባህር ዳር ስቱዲዮ ነው የምናመራው። በዚያ መታሰቢያ ደረጃ አለች። ከስፍራው እንግዲህ ዜናዎችን እየመራች ለተወሰኑ ደቂቃዎች አብረን እንቆያለን። ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። የእሁድ ከሰዓት 7 ሰዓት ዜናችን አሁን ደግሞ ከዚህ ከባህር ዳር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ የሚቀጥል ይሆናል። እዚህ ከተሰናዱት ዜናዎች ጋር መታሰቢያ ደረጀ ቆይታ አደርጋለሁ። አብራችሁን ዝለቁ። የዜጎችን የኢኮኖሚ ፍላጎቶች ለማሳካት ሰላምና መረጋጋት ወሳኝ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የእርሻ ትራክተሮችን ለአርሶ አደሮች ያስተላለፉት ርዕሰ መስተዳደሩ የግብርናውን ዘርፍ ለማዘመን የእርሻ ቴክኖሎጂዎችን በስፋት ጥቅም ላይ ማዋል ለነገ የማይባል ጉዳይ ስለመሆኑ አንስተዋል። ይህን ዋጋቸው ተጨማሪውን ይዟል። የአማራ ክልል ግብርና ቢሮ 136 ትራክተሮችን ለአርሶ አደሮች አስተላልፏል። በርክክብ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የዜጎችን የኢኮኖሚ ፍላጎት ለማሟላት ሰላም እጅግ ያስፈልጋል ብለዋል። ክልላችን ሰላም ማድረግ ከቻልን፣ ህገወጥን መቆጣጠር ከቻልን፣ ስርዓት አልበኝነትን መቆጣጠር ከቻልን፣ ሁሉንም ነገር ደረጃ በደረጃ በተሻለ መንገድ ደግሞ ፈጣን በሆነ ሁኔታ ማሟላት እንደምንችል ይሄ ጅምር አንዱ ማሳያ ተደርጎ ይወሰዳል። በመሆኑም የጀመርነው የህግ ማስከበር ስራ ምንም አይነት ሌላ ውጫዊ ውስጣዊ ሴራ የሌለው ዋናው ነገር የህዝብን ሰላምና ደህንነት ማስከበር ጉዳይ ብቻ ነው። ይሄን ታስቦ የሚሰራ ስለሆነ ሁሉም በዚህ መንገድ በመረዳት የሚደረገውን ጥረት እና የመንግስትን የጸጥታ መዋቅር በያለበት እንደተለመደው መደገፍ ይኖርበታል ብዬ አስባለሁ። ድህነት የሚቀረፈው አርሶ አደሩን መቀየር ስንችል ነው ያሉት ርዕሰ መስተዳድሩ፣ ይህን ለማሳካትም ቴክኖሎጂዎችን በአግባቡ አርሶ አደሩ እንዲጠቀም ማድረግ እንደሚገባም ጠቁመዋል። አርሶ አደሩ የሚቀየረው ደግሞ አንደኛ በእውቀት ላይ የተመሰረተ ቴክኖሎጂን በአግባቡ መጠቀም አለበት። ሁለተኛ ጉልበቱንና ጊዜውን የሚቀንስ መሳሪያዎችን በአግባቡ መጠቀም አለበት። እነዚህን አዋህዶ መጠቀም ከቻለ ምርታማነትን ያሳድጋል። ምርታማነት ማደግ ነው የኑሮ ውድነት ለዘላቂ መፍትሄ የሚሰጠው። ትራክተሮቹን በአግባቡ ጥቅም ላይ መዋል እንደሚገባም አሳስበዋል። እነዚህን ትራክተሮች ባለቤቶች ብቻ የራሳቸውን መሬት ብቻ ሳይሆን ለሌሎችም አገልግሎት በመስጠት በክራይ ተጠቃሚነትን ማስፋት ያስፈልጋል። አርሶ አደሩ ጋር ጉልበቱን መጨረስ የለበትም ካሁን በኋላ።
ጊዜውን ማባከን የለበትም። የምርት ብክነት ባውድማ ላይ ያለው እጅግ በጣም ሰፊ ነው። በሚደረገው ጥናት ያን መቀነስ የምንችለው ዘመናዊ የሆነ የመሰብሰቢያ መሳሪያ፣ የሰብል መሰብሰቢያ መሳሪያ እንደ ኮምባይነር በመጠቀም። ስለዚህ ቴክኖሎጂ ምርታማነትን ለማሳደግ ዋና ቁልፍ ጉዳይ ነው የሚለውን መተማመን መፈጠር አለበት። ትራክተሮችን የተረከቡ አርሶ አደሮች በበኩላቸው መሳሪያዎቹን ተጠቅመው ምርታማነታቸውን ለመጨመር መዘጋጀታቸውን ተናግረዋል። እንግዲህ በጣም ደስ ብሎናል። በዚያው እኛ አሁን ብዙውን ጊዜ ወረዳዎች ማላ ግብርና ባለሙያ ጋር ምኑ ጋር ተወርቶ እየቀረ ብዙውን ጊዜ እንወቅሳቸውም ነበር። ባለፈውም እንደዚያው ዞኖች ጋር እንወያያለን። ብዙውን ጊዜ ፕሮፋይል እየሞላን ምን እያለ እየቀረ ነበር። አሁን ተግባራዊ ሆኗል። በጣም ከመጠን በላይ ደስ ብሎን በሬዎችን፣ አህያዎችን፣ ሌሎችን ሰንጋዎች በመጠቀም ነበር እርሻ ስራ ምናከናውን። ውቂያ በመውቃትም በመሰብሰብ መረገድ በጣም ኋላ ቀር፣ እጅግ ኋላ ቀር በሆነ አሰራር ነበር የምንሰራው። አሁን እንደዚህ አይነት ጅምሮች በጣም ተስፋ ሰጭ ናቸው። ለሀገራችን የውጭ ምንዛሬ ሊሆን የሚሆኑ ምርቶችንም እናመርታለን ብለን እናስባለን። የአማራ ክልል ግብርና ቢሮ በዚህ ዓመት የዛሬዎቹን ጨምሮ 324 ትራክተሮችን ለአርሶ አደሮች አስተላልፏል። እስከ ዓመቱ መጨረሻ ተጨማሪ 700 ትራክተሮችን ለማስረከብ እየሰራ መሆኑንም ቢሮ አስታውቋል። በዚህ ጉዳይ ላይ ተጨማሪ ሀሳቦችን እንጋራለን። እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው ናቸው። ጤና ይስጥልን ዶክተር፣ እንኳን ደህና መጡ ስቱዲዮአችን ስለተገኙ እናመሰግናለን። ቀደም ሲል እንግዲህ ዛሬ ጠዋት ላይ የተከናወነ አንድ ጉዳይ ነበር ያነሳ ነው። በዚህ በአማራ ክልል ላሉ አርሶ አደሮች ትራክተር የማከፋፈል ስራ ነበር የተሰራውና እንደው በክልል ደረጃ ያለውን ሁኔታ እንመልከት። የግብርናውን ዘርፍ ለማዘመን ምን አይነት እንቅስቃሴዎች ናቸው የተደረጉ ያሉት? አመሰግናለሁ። እንግዲህ ዘንድሮ ትንሽ የግብርና ምርትና ምርታማነትን ለመጨመር እንደ ሀገር ምርታማነታችንን ለመጨመር ሰፋፊ ስራዎችን ጀምረናል። ማነቆ ከሆኑት ምርትና ምርታማነትን ለመጨመር ከያዙ ጉዳዮች አንደኛው ቴክኖሎጂን በአግባቡ አለመጠቀም ነው። ቴክኖሎጂ ስንል የምርጥ ዘር አቅርቦት አለ። ሌላኛው ደግሞ አሁን በዚህ በኃይል አማራጭ የሚሰሩ ማሽነሪዎች አሉ። ዛሬ ያያችኋቸውም በዚህኛው ዘርፍ ያሉት ምርትና ምርታማነትን ለመጨመር በኃይል አቅርቦት የሚሰሩ የተለያዩ ማሽነሪዎችን ጊዜው በደረሰበት በእኛ ልክ በእኛ አግባብ እነሱን ለመጠቀም የተደረገ ሙከራ ነው ያለው። ኦፍኮርስ ክልሉ ከሚለማው ኦልሞስት ወደ 49 ሚሊዮን ሄክታር በላይ የሚታረስ መሬት አለው። ከዛ ውስጥ በዘንድሮ ብቻ 2014-15 48 ሚሊዮን ሄክታሩን ለማረስ እቅድ ተይዟል። ከዛ ውስጥ ኒርቱ ወደ 2 ሚሊዮን ሄክታሩ ለመካናይዜሽን ምቹ ወይም ቅድም ላያችኋቸው ትራክተሮች፣ ኮምባይነሮች ለነዚህ አይነት ምቹ አካባቢ ነው ያለውና ከፖቴንሻሉ አንጻር ስናየው አሁን ይሄንበት ያለው ገና ጅምር መሆኑን ነው የምናየው። በጥቅሉ ግን በዚህ አመት ያሰብነው ምንድነው ወደ ዛሬ የተሰራጩትን ወይም ያስረከብናቸው ነው ከ136 ትራክተሮች በላይና እስካሁን ደግሞ የገቡትን በጥቅሉ ወደ 300 ትራክተሮች፣ የተለያዩ ኮምባይነሮች፣ የውሃ መሳቢያ ሞተሮችን አሰራይተናል። በሚቀጥሉት ጥቂት ወራትም የዛ ጋር ተያይዞ አንድ ሌላኛው ማነቆ የነበረው ከውጭ ምንዛሬ ጋር የተያያዘ በክልሉ መንግስት ከፍተኛ ጥረትና በክልሉ ግብርና ቢሮ አስተባባሪነት የተወሰነ የውጭ ምንዛሬ ስለተገኘ ያንን ማስተባበርን ከተለያዩ ተቋማት ጋር በመነጋገር የምንጨምራቸው የእርሻ መካናይዜሽኖች አሉ። ያንን አድርገን የሚቀጥሉትን አምስት ዓመታት ሰፋፊ ቅድም ካልኩሽ ከሁለት ሚሊዮን ሄክታር ውስጥ በአምስት ዓመት እንኳ 500,000 ሄክታሩ ከ26,000 ትራክተር በላይ እንኳ መሸፈን የምንችልበት እድሉ ስላለ ያንን እቅድ ታሳቢ አድርገን ነበር ዘንድሮ አሁን ዛሬ ያያችሁትን የክልሉ ርዕሰ መስተዳድር በተገኙበት ለአርሶ አደሮቻችን የቁልፍ ርክክብ ስነስርዓት ያደረግ ነው። መልካም። እንግዲህ ፍላጎቱ በጣም ሰፊ እንደሆነ ይታወቃል። አካባቢው ላይ ያለውን አርሶ አደሩን ህይወቱን በመቀየር ለሀገርም ሰፊ ስራዎችን እንዲሰራ ለማድረግ በቴክኖሎጂ መታገዝ እንዳለበት ይታመናል። እና ቀጣይ አቅጣጫዎች ምንድን ናቸው? ስርጭቱን ከማስፋት አንጻር ማለት ነው። ልክ ነው። እንደው ጥሩ ማያያዣ እንዲሆንሽ እንደ ሀገር አጠቃላይ እርሻ መሳሪያዎችን በመጠቀም በኩል በጣም ደካማ ነን ያለንበትን ምሳሌ ላንሳ። ከጎረቤት ሀገራት እንኳ ትንሽ ከ2011-12 የሰራ አንድ ጥናት ባሳይሽ የኬንያና የሱዳን ተሞክሮ ባነሳለሽ በ10,000 ሄክታር ከቨሬጅ ውስጥ ምን ያክል ትራክተር ይጠቀማሉ የሚለውን ኬንያ ኦልሞስት በ10,000 ሄክታር ውስጥ ወደ 26 ትራክተር
እንደሚጠቀሙ ጥናቶች ያሳያሉ። ጎረቤታችን ሱዳን ወደ 10 ትራክተሮች እንደሚጠቀም ያሳያል። እንደ ሀገር ኢትዮጵያ ግን ወደ 2.24 ሄክታር ነው የሚያሳየው። እንደ ሀገር በጣም ዝቅተኛ ነው። እንደ ክልል ደግሞ አማራ ክልል ውስጥ 0.7% ነው ከዚህ እርሻ ውስጥ። ከሀገር አንጻር ደግሞ ስታይ በጣም ትንሽ ነው። ትራክተሩን ብቻ ባነሳለሽ ወይም እርሻ ማሽነሪ አንዱን ብቻ ባነሳለሽ ወደ 15,000 የማይበል ትራክተሮች አሉ። ከዛ ውስጥ የአማራ ክልል ድርሻ 0.5% ነው። እውነታው ግን ይህ ክልል ወይም የአማራ ክልል 33% የምርት ድርሻ አለው ከሀገር ሽፋኑ፣ 35% ደግሞ የመሬት ሽፋን አለው። ይህንን ያክል ትልቅ ሽፋን ያለው ክልል ለምንስ ሲባል ነው 0.5 ላይ ብቻ የተገኘው በእርሻ መካናይዜሽን በቴክኖሎጂ አጠቃቀም? ይህ ካልሆነ ደግሞ ቅድም ያልኩሽ በጥቂት ዓመታት ውስጥ እንደ ሀገር ያስቀመጥነውን በመካከለኛ ገቢ ካላቸው ሀገሮች የመሳለፍ የመድረስ በጥቂት ዓመታት ደግሞ በምግብ ራስን የመቻል ከድህነት የመላቀቅ ህልም ሆኖ ነው የሚቀረው ማለት። ምክንያቱም ያለው ሽፋን ከዚህ አኳያ ነው። ሰው ያንን ታሳቢ ያደረገ ከአልሞስት ከሁሉም ባለድርሻ አካላት ጋር ከሁለት ወር በፊት በአሰራሩ ዙሪያ ላይ ምክክር አድርገናል። አሰሪ የሆኑ ህጎች አሉ። የሊስ ፋይናንስ ሲስተሙ አለ፣ የመሬት አስተዳደር ስርዓቱ አለ፣ ፖሊሲዎች አሉ፣ መመሪያዎች አሉ። እነሱ በሚስተካከሉበት ዙሪያ ላይ አሁንም ክቡር ስምስታድሮ የመራው ከወር በፊት የተካሄደ ውይይት አለ። ያንን መነሻ ያደረግን እና የሚቀጥሉትን 5 ዓመታት አማራ ክልል ካለው መካናይዜሽን ሊለማ ከሚችለው እና ለሀገር እንደርስበታለን ጉለን ካስቀመጥነው ግብ አንጻር ምን ብናደረግ አሁን ላይ የትነን በሚቀጥሉት 5 ዓመታት የት መድረስ አለብን የሚለው ፕሬዲክሽን አሁን ላይ በዚህ ዓመት 1,000 ትራክተር መነሻ አድርገን የምንሰራ በሚቀጥሉት 5 ዓመታት ውስጥ ወደ 26,000 ትራክተሮች ክልል ውስጥ ቢገቡ አንዱን ትራክተር በትንሹ 75,000 ሄክታር ብታባዡ ኦልሞስት ወደ 500,000 ሄክታር ያለማል። ያ ደግሞ ቅድም ያልኩሽ ከሀገር ያለውን ድርሻ የመሬት ሽፋንና የምርት ድርሻ ስወስጂ ያስቀመጥነውን ግብ በትክክል ሊያሳካ ይችላል። ይህን ሊያሳካ የሚችለው ግን በእርግጠኝነት ብነግርሽ የመንግስት ቁርጠኝነት፣ የክልል ግብርና ቢሮ ቁርጠኝነት፣ የፋይናንስ ሲስተሙ፣ የባንኮች አጋርነት፣ በተለይ ይሄ ረዥም የቢሮክራሲ እና የፕሪንሲፕል ያንን በማጥበብ በኩል ወደ መተባበር መምጣት የሚችሉ ማህበራት፣ አርሶ አደሮች የራሳቸውን ቁርጠኝነት ሲያሳዩ ነው እና በዛ መልኩ አግባብ ከሄድን ይህንን ታሳቢ አድርገን ነው ዘንድሮ ወይም ዛሬ የጀመርነው ማለት ነው። መልካም። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው ስለሰጡን ማብራሪያ እናመሰግናለን። መልካም ቀን። ዜናዎቻችን ይቀጥላሉ። ከባህር ዳር ስቱዲዮ ባለፉት ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር የተራቆቱ አካባቢዎች እንዲያገግሙ እያደረገ መሆኑን የምስራቅ ጎጃም ዞን ጎዛምን ወረዳ አርሶ አደሮች ተናገሩ። በዚህ ዓመትም የአረንጓዴ አሻራ መርሃ ግብሩን ለማስቀጠል አስፈላጊው ቅድመ ዝግጅት እየተደረገ ስለመሆኑ የዞኑ ግብርና መምሪያ አስታውቋል። ይሄ ነው ዋጋቸው። በምስራቅ ጎጃም ዞን ጎዛምን ወረዳ እነራታ ቀበሌ የሚገኘው ይህ ቦታ ከጥቂት ዓመታት በፊት ገጽታው እንዲህ እንዳሆኑ በአረንጓዴ ችግኞች እየተሸፈነ አልነበረም። ይልቁንም የተራቆተና ምንም አይነት አረንጓዴ እጽዋት የማይታዩበት ቦታ እንደነበር የአካባቢው አርሶ አደሮች ያስታውሳሉ። ከዚህ ቀደም ይሄ እንዳለ በጎርፍ የተሸረሸረ ነበረ። ከብቶችም በጎችም ዝም ብለው ልቅ ይወል ነበረ። በጣም ተጎርቶ ነበረ መሬቱ። አሁን በግብርና ምክንያት በተፋስ እያስተባለና በአረንጓዴ አሻራ እያስተባለ ችግኞችን እንዲተከሉ ተደረጉ። ይኸው አሁን መሬቱ በመዳን ላይ ይገኛል። እስኪ አሁን ከቴም እንዲያለ ለምለም አይተናል፣ ደስ ብሎናል። የአጭር እየወሰድን ድርቆሽ እያደረግን ተደስተናል። በቀበሌው የአርሶ አደሩ ችግኝን የመትከል ልምድ ከዓመት ወደ ዓመት እየጨመረ መምጣቱን የሚናገረው የቀበሌው የተፈጥሮ ሀብት ጥበቃ ባለሙያ አቶ ዋጋው በላይ በዚህ ዓመትም የአረንጓዴ አሻራውን ለማስቀጠል ችግኞች ከወዲሁ ተዘጋጅተዋል ብሏል። 1.7 ሚሊዮን ችግኝ በማዘጋጀት በአጠቃላይ የችግኝ ዝርያችን ከአረንጓዴ አሻራ ጋር ከደን ልማት ጋር በተያያዘ ጽድ፣ ዲከረንስና ትሩሊሰርን የመሳሰሉትን ያፈላን። አሁን የምታዩቸው እነዚህን እዚህ አካባቢ የተራቆተ ስለሆነ በወረወር በልዩነት ለመትከል ከ8 ሄክታር በላይ የሚሆን ቦታ ለይተናል። የምስራቅ ጎጃም ዞን የግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ በዞኑ ከ24,000 ሄክታር በላይ መሬት በዚህ ዓመት በአረንጓዴ አሻራ መርሃ ግብር ለችግኝ መትከያነት መዘጋጀቱን ገልጸዋል። በዚህ ዓመት ወደ 271 ሚሊዮን ችግኝ እናዘጋጃለን ብለን አቅደናል። ወደ 189 ሚሊዮን ችግኝ ለቆጠራ እየደረሰ አለ። ከዚህ ውስጥ ደግሞ ወደ 32.1 ሚሊዮን የሚሆነው አገር በቀል ችግኝ ነው። ስለዚህ ይሄ ከአንድ ጀንበር ተከላ ጋር አያይዘን የምንመረው ይሆናል በሚል በእቅድ አካተን እየሰራን ያለንበት ሁኔታ ነው ያለ። ይህ ብቻ አይደለም፣ የቡና ችግኝ፣ የቆላ ፍራፍሬ፣ የደጋ ፍራፍሬ ችግኝም በተመሳሳይ
ችግኝ ጣቢያዎቻችን ላይ ለማዘጋጀት ጥረት የተደረገበት ሁኔታ ነው ያለ። በዞኑ የችግኞች የጽድቀት መጠንም እየተሻሻለ መምጣቱን ተናግረዋል። በባለፈው ዓመት ከሰራ ነው ማኳያ ወደ 77.7% የሚሆነው የመጽደቅ መመዘኛ ሰርተንለት አሁን ላይ ሆነን ሰርተን ያገኘ ነው 77.7% የጸደቀ ችግኝ አለ ማለት ነው። ይህንን የመንከባከብ ዘላቂ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። የበለጠ ወደ ውጤት ለመቀየር በየአመቱ ትርጉም ባለው መንገድ የምንፈጽመው ይሆናል የሚል አስ በአረንጓዴ አሻራ መርሃ ግብሩ የሚከናወነው የችግኝ ተከላ የዞኑን የደን ሽፋን ለማሻሻል የጎላ ሚና እየተጫወተ መሆኑም ተገልጿል። ተመልካቾቻችን ለእሁድ ቀን 7 ሰዓት የያዝናቸው ዜናዎች ከዚህ ከባህር ዳር ስቱዲዮ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ። መታሰቢያ ደረጀ ከባህር ዳር ስቱዲዮ ለነበረን ጊዜ አመሰግናለሁ። ባልደረባችን ማሌት ታደለም ከአፋር ሰመራ ስቱዲዮ ወደ እናንተ መረጃዎችን ስታደርስ ቆይታለች። ሁለቱን ባልደረቦችን አመሰግናለሁ። በያላችሁበት መልካም ቀን ይሁንላችሁ። አብራችሁን ቆዩ። ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም፣ ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላቸው የሚገኘው የሰዓቱ ዜና አሁንም እንደቀጠለ ነው። በደቡብ ክልል ጌዲዮ ዞን እንሰትን በማምረት የምግብ ዋስትናቸውን እያረጋገጡ መሆኑን አርሶ አደሮች ገለጹም። ሪፖርተራችን ይመራ ደም እንሰትን በማምረት ከተሰማራ ግለሰብ ጋር ቆይታ አድርጓል። ተከታትለን እንመለስ። ስሜ ዳንኤል ሸጠጦ ይባላለሁ። በደቡብ ክልል ጌዲዮ ዞን ዲላ ዙራ ወረዳ ሽገዶ ቀበሌ ውስጥ እንግዲህ የምግብ ዋስትናችን ያው እየበላን ያደግንበት እንሰት ነው። ቆጮ ያሳደገንም እሱ ስለሆነ እኔ አሁን በእንሰት ምርት ላይ ስራ ከጀመርኩ ወደ 5 ዓመት ይሆነኛል። ቢያንስ በትንሹ አንድ 10,000 ያላነሰ እንሰት አለኝ ብዬ አስባለሁ። አሁን እኔ አሁን ማሳዬ ውስጥ ነው የሚውለው። ካገኘው ምሳ እዚህ እበላለሁ። ሸንኮራ አለ፣ ኮሮርማው አለ፣ ንቡ አለ፣ ማር አለ፣ አሳው አለ። ምን የሌለውን ምን የለም? ከብት አለ እና ምንም ሰርተን ያጣነው ነገር የለም። ወጣቱ ያልተሰራ ምድር ነው የያዝነው። ምንም ያልተሰራ ምድር ስለሆነ በዚች ምድር ላይ እጁን አሳርፎ መስራት ነው ያለበት። ከሰራ ያልፍለታል። እኔ አልፎልኛል። ልጆችን አስተምሬያለሁ። ዘና ብዬ ጸዳ ብዬ እኖራለሁ። ያለ መስራት ችግር እንጂ የምግብ ዋስትናው በእጅ ነው። እኔ አሁን ከ230 ብር ደሞዝ ነው፣ አልዋሽም። 230 ብር ደሞዝ ነው ማዘጋጃ ተቀጠርኩት። ከዛ መጨረሻ ላይ 801 ነበር ደሞዜ። ከዛ ወጥቼ ሌላ መስሪያ ቤት ገብቼ ከዛ ጥዬ ነው የወጣሁት። በአመት በወር እስከ 30,000 ብር በላይ ወጣለሁ። አሁን ዘመናዊ እጅግ በጣም ዘመናዊ ቤቶች በሰርቻለሁ። በእርሻ ነው፣ ሌላ ምንም የለም። ሁሉን ነገር ሞክሬያለሁ። ሁሉ ነገር በደጅ አለ። የኔ ሚስት የምትሄደው ወደ ገበያ ጨውና ምን ልትገዛ ነው? ስኳር። እንግዲህ የማይመረት ነገር ሆኖ ነው እሱም ከማሳ ቃራ፣ ከማሳ ምን ከማሳ ከዚህ አልፎ ከተማን አልምቻለሁ። እኔ ድላ ከተማን አልምቻለሁ። አሁን እኔ እዚህ ገጠሩን ነው የምታዩት። ከተማ እግር ጥሎን እነድና አሳያችኋለሁ። ቆሻሻ የምጣልበትን ዛፍ ተክያለሁ። የጎዳና ላይ ዛፍ ጎዳና ላይ ደግሞ ማልማት። እስከዛ ደረጃ ነው ከተማን ከዚህ አልፎ ወደ ከተማ ገብቼ እያለማሁ ነኝ ያለሁት። ደን ሽፋን ላይ አሁን ዶክተር አብይ መትከል ከጀመረበት ጀምሮ
ከ50 ሺህ በላይ ደን አድርሻለሁ። ደን መተከል በሚገባ ቦታ ላይ እና ሁሉም ነገር ላይ ነው መሰማራውና ከሰራን ምንም ቀላል ነው። እንዳለውም አፈር እስከምንሆን ድረስ አፈሩ የሚሰጠንን ነገር መብላት ነው ያለብን። እኛ እስከሚበላን እኛ ደግሞ ከሱ የተገኘውን ነገር መብላት አለብን። ከውጭ የዓለም ሙቀት መጨመር በአንታርክቲካ የማይቀለበስ ጉዳት ሊያስከትል እንደሚችል የቺሊ ዩኒቨርሲቲ ተመራማሪዎች አሳሰቡ። የሙቀት መጠኑ ከሚገመተው በላይ የሆነ በመምጣቱ የሚደርሰው ጉዳትም በዚያው ልክ ተገማች እንዳይሆን አድርጎታል ብለዋል ተመራማሪዎቹ።